የተመለከታችሁን ስለሆነ እጅግ አድርገን እናመሰግናለን። የረፍታችሁ ቀን ላይ ከእናንተ ጋር አጥሩ ጊዜ ያሳለፈን እንደሆነ ደግሞ እምነታችን ነው። እዚህ በጣም እየተዝናናን ቆንጆ ቆንጆ ጉዳዮችን እያነሳን እርስ በርስ ጥሩ እየተጫወትን ነው። በነገራችን ላይ ክረምት ያው እየገባ ነው። ሰኔ ደግሞ ትምህርት ቤት ብዙ ጊዜ የሚዘጋበት ተማሪዎች ቆይታቸውን አጠናቀው ከቤተሰብ ከአያት ዘመድ ጥየቃን በብዛት የሚካሄድበት ይመስለኛል። የክረምትና የረፍት ጊዜ ትምህርት ቤቶቻችን ላይ በርካታ ትዝታዎች አሉ። ሰኔ በተለይ 30 ሲመጣ ብዙዎቻችን ለጻበም ይሁን ለፍቅር ቀጠሮን ይዝ ነበር። እኔ በጣም ሁልጊዜም ሳስበው ደስ የሚለኝና አምሮይ ላይ የቀረው ነገር ልክ መጽሐፍ እናስረክብ አይደል ትምርት ቤት መጽሐፍ سنመልስ ሰርቲፊኬት سنቀበል የተጣላናቸው ጓደኞቻችን ጋር አሱን ተታረቃለን። በጣም ሁለት ወር ረጅም ስለሆነ እንነፋፈቃለን። ግን ለቀጣይ አመት ነው ማሻገር እንዴ በቀላል አልተታረቁ አንተ እንታረቅ ነበር ተቀጣሪ ነበርኩ ነው ብዙ ጊዜ ሰኔ 30 ለድብድቡ ስትቀጣሪ ደግሞ ስሜቱ ያጨናንቃል። አሁን አንቺ በጉጉት የሚጠብቀው ቀጣሪ ነው። ተቀጣሪው ባልደረሰ ነው አፍንጫሽን እንግዲህ ተሰብረሽ ለምን ትመለሻለሽ? ጥሩ ሐሳብ ነው። ከዛ ጎን ለጎን ደግሞ የውጤት የከሌ ልጅ እንደዚያም እስቲ አምጣው ውጤት ከንት በያለሽ ያኔ የቁጣም የምስጋናም ጊዜ ነው። ቤተሰቦቻችን የሚኮሩብንም አፍረው እንደው አይ እንደው የልጅ ዝም ብሎ የኦቶግራፍ አለ ግን አውቶግራፍ ዘሩ ነው ሙላ ነበርኩ ደስ ይላል ነገር ይው የህንድ ፊልም አክተሮች ምናምን አው ቀጣለ ተፈሽ እንደዚህ ልብሽ ጥያቄው ደግሞ ከኔ በጣም የምትወድልኝ የምትወጅልኝ ጸባይ ምንድነው? መጨረሻ ላይ ነበር አይደል የሚሞላ? አው የዞን በስነስራት እንዲ ጠርተሽ እኔ በርግጥ ኖሮኝ አያውቅም። አሃ ማን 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 ይጫወትልሽ? እርግጫው ማን ይራገጥልሽ? አዎ ግን በጣም ከሚገርሙኝ ነገሮች በርግጥ ሁሉም ትውልድ የራሱ ጌጥ ቀለም አለው የራሱ ደስ የሚል ነገር አለው። ትናንት የነበረው ለምን ዛሬ አልነበረም አይባልም። ለምን አውቶግራፍ አልሞሉም ለምን እንደዛ አደረጉ አትይም። ግን እንደው ሚወራ ነገር ያለው ልጅነት ጥሩ ይመስለኛል። ለኛ ነው በነገራችን ላይ ደስ የሚለን ስለምናቀው ትንሽም ስለኖርንበት ስሜቱ አለ። አሁን እኮ አያቁትም ስለማያቁትም የሚመስላቸው ይመስለኛል። ስለማያቁት ነገር ብዙ አይገረሙበትም ብዙ ናፍቆትም የተለየ ስሜትና ደስታም አይኖራቸው። እኛ ግን በዛ ነገር ውስጥ ስላለፍን የኛ በቃ ትዝታችን የኛ የሆነ ነገር ስለሆነ የተለየ ስሜት አለን በያስባለሁ። አቅም በፈቀደ መልኩ በማህበራዊ ህይወቱ እየጠበበ ስለመጣ ነው። በፈቀደ መልኩ እንኳን አይባልም ደጅ ተጥለሽ ማታ ነው እንደ እንደምትሰብ ረገፍ ረገፍ የኔ ነው የኔ ነው የኔ ሰዓት ግን ለምሳሌ ወንድ እንዳልከው አሁን ግጥሚያው ላይ ያለህበት ሰው ጋሽ ሲሳይ ምንድነው የሚሉት? በነገራችን ላይ አበረታቱም ግን ጓደኞች ነበሩኝ ተመተብት መጣ ተባያለሽ ከተመት እንዳትመጪ በቃ ተከሰሽ ምናምን መታብኝ ተብሎ ሲመጣ አሉ ሞገስ ምናምን እስቲ ነይ ትንለዋለሁ አሁን ይባላል። በርግጥ እኮ ልክ አድርጋል ሲመጣ ዝም ማለት አልነበረም ይባላል። እኔ ደግሞ እንደውም አትመለስም ይመጣ አንዳትተው ነው የምትለው። ግን እንደው ለዚህ ጨዋታችን መነሻ የሚሆነው ነገር በክረምት ያሉ አይደለም በልጅነታችን ያደረግናቸው ክረምትን ጠብቀው የሚመጡ እና ደግሞ የሚናፈቁ ጊዜያቶች ነበሩ ጨዋታዎችም ነበሩ። ከተሞች የራሳቸው ነገር አላቸው ደግሞ በአማራጭ የሚያቀርቧቸው ነገሮች አሉና በአማራጭ ከቀረቡ ማዕከላት መካከል ወደ አንዱ ሳምሪ ናቲና እኔ ሄደን ነበር። አዎ ለነኛ ለጨዋታ ተጫውተናል። በጣም ቆንጆ ልጅነታችንን የመለሰ ጊዜ ያሳልፈን። በደም እንደ ስራ ሳይሆን ደስ ብሎ ነው ያሳልፈንበት ጊዜ ነው። ኑጭቃና አብካ ይባላል። እስቲ እሱን ደግሞ እንከታተልና ጨዋታችንን እንቀጥላለን። አብሮነታችሁ ከኛ ጋር ይሁን። እናንተ ልጅነት ምን ይመስል ነበር? እናንተ የተነካችሁበት ነገርስ ምን ይመስል ነበር? በ8222 ሐሳባችሁን አካፍሉን መልሰን ወደ እናንተ እናደርሳለን። ቆንጆ ቆይታ ከኛ ጋር እንደውላችሁ ግብዣችን ነው። አብራችሁ ነው የክረምት መግባትን ተከትሎ ልጅነታችንን መለስ ብለን ለማስታወስ የተለያዩ ጨዋታዎችን ለመጫወት ከስቱዲዮ ከዋናው መስሪያ ቤታችን ተነስተን 22 አካባቢ ኑጭቃና አውካ የተሰኘ በጣም ቆንጆ አስገራሚ ወደ ኋላ መለስ የሚያደርገን ቤት ተገኝተናል። ልክ ነው። ስለዚህ ወደ ኋላ መለስ ብለን ልጅነታችንን እናያለን። ልጅነት ጨዋታን ኑጭቃና አውካለን እንግራለን እንበላለን እንጂ ማለትኩ በሸክላ ሰርተሽ ተላ አማስለሽ ለቃቃ ባለቤትክ ማለት ነው። ቃቃ እሱ ነው። አዎ እንግዲህ ክረምት ሲመጣ
የራሱ የክረምት ብቻ የሆኑ ቀለሞች አሉት። እንግዲህ በተለይ በልጅነት በታዳጊነት እድሜ እነዚህ የተለመዱ ከወላጅ ቀጥሎ ያሳደጉን ጊዜያቶችና ሁኔታዎች እንደሆኑ ይታወቃል። ለማንኛውም በዚህ አስደሳች የትዝታ ህይወት ውስጥ ጥቂት ልንመላለስ እዚህ ያለ ክረምት ሲመጣ ትምህርት ቤቶች ይዘጋሉ። አሁንም እየዘነበ ነው። ሲያቆም ነው ወተን የምንጫወተው። የትምህርት ቤት መዘጋትን ተከትሎ ደግሞ ረጅም ሰዓት አለ። ስለዚህ ትንሽ ፀሐይ ወጣ ስትልልን ዝናቡ ጋብ ሲል እየወጣን የተለያዩ ጨዋታዎች እንጫወታለን። ከነዛ መካከል የተወሰኑትን ዛሬ ደግሞ እኛ በስተርጅና እድሜያችን አብረናችሁ ቆይታ እናደርግበታለን። እሺ አዎ አንተ ጉርጌ ትሰራለህ። በነገራችን ላይ ያለ ነው 22 አካባቢ የሚገኘው ኑጭቃና አብካ ልጆች ወላጆች እየመጡ የተለያዩ ጨዋታዎችን የሚጫወቱበት ሙያ የሚለምዱበት ቆንጆ ቦታ ላይ ነን ያለ ነው። ናቲ ጉርጌውን ከሰራ በኋላ ከዛ ሆነን ሶስታችን ጥላለን። ጉርጓር ተቆላምጦ ነው ጉርጌ? ጉርጌ አዎ ጉርጌ ነው እና ከዛ የሳበ ወይም የቀደመ ያው ይልሻል። የሳበ አይደል እንደዛ አይደል? በነገራችን ላይ እንደዚህ ያሉ ቦታዎች በከተማ አይደለም ልጅ ቴሌቪዥን ላይ ብቻ ስልክ ላይ ብቻ ጌም ላይ ብቻ ተጠምዶ እየዋለ ወላጅ ራስ ምታት ላይ ከሚጥሉት ጉዳዮች መካከል አንዱ እንደሆነ ይታወቃል። እንደዚህ ያሉ ቦታዎች አማራጭ ናቸው፣ ለወላጅም ለልጆችም እረፍት ናቸው። እንደውም ቢበዙ ነው በጣም ደስ ይላል። አዎ እኛ የተሰማን ደስታ ቀላል ነው እንዴ? በጣም ደስ ይላል። ወደ ልጅነታችን መልሶናል። ልጆቻችሁን ይዛችሁ ብትመጡ በጣም ደስ ይላችኋል። በደንብ አልሰራሁም። አምጣምጣ አይ እናንተ ትማሩት አትማሩት አላቅም፣ ግን እጅ ስራ የሚባል ትምህርት ነበር። እኔ አልተማርኩም። እውነት አትማሩም ይመስለኛል። መዝገብ አያያዝስ እና ይኸውላችሁ። አዎ ከበጣም ትልልቅ ሰዎች አይደለም የቀደመው የትምህርት ስርዓት ላይ የነበሩ ሰዎች ኑሮ በዘዴ ምናምን አለ። እኔ ግን እጅ ስራ ትምህርቱ ላይ እኔ ደርሼበታለሁ እና አንዱን ሰራው ከነበረው ነገር መካከል የእጅ ስራ ትምህርት የቤት ስራ ሲሰራ ብዙ ጊዜ ድስት እንሰራለን። ድስት ደግሞ በጣም እንደው ሁሉ ሰው የክፍሉ ተማሪ ሁሉ ከሰራው ደግሞ ክር ላይ መሬት ሸንበቆ አድርገን ተክለን ብዙ ጊዜ ይህንን ወንድሞቼ ነበሩ የሚሰሩልኝ። የተለያየ ጥበብ ያለበት ነገር ይዘን እንሰራ ነበር፣ ግን ብዙ ጊዜ ድስትና ጀበና ሰራ ነበር ጓደኞቼ።
በነገራችን ላይ እኔ በታሪክ አጋጣሚ ነው ከእናንተ ጋር ስራ እየሰራ ያለሁት እንጂ የብዙ ስር እንትን ባለቤት ነኝ። ምንድነው ይሄ? ምንድነው ይሆነው? አሀ ይሄ ለምሳሌ ወጥ አትክልት ነገር ማቀረቢያ ሊሆን ይችላል የሚል እምነት አለኝ። ገራ ታረለ መንገረ ለምን ቤታችን ወይ ጻፊበት ለጠፊበት ወይ እንደዚህ ታረለ አዎ ታይ በቃ አደረግን ማለት ነው። ይሄው ክዳንም አለው ክዳን አለው ዝም ብለህ በድግ ምታደርግበት ጀበና ጀበና ሆኗል። በቃ እንትን ማንከሽከሻል አይደል? ማንከሽከሻል የኔ ይቻላል። አዎ ይሄው ቦምቡን መጠነኛ አውደር እይ ነገር እንማዘጋጀት አለብን። መጥበሻም ይሆን ይችላል እናት መስራ ቤታችንን ማስተዋወቅ ቀልተን ነው የምንሄደው። ለቀጣይ ገባ ምንድነው ስም ምን ሰጠ ይሄን ታታቀልሽ በጣም ከልጅነት ጨዋታዎቼ በጣም ማስተውሶ ይሄንን ነው የመብራት ኃይል ፖልን የስልክ እጨት እኛ ስፈር ከዛ በወተት ላስቲክ በማማወተት አዎ እኔ በጣም ወዶ ታይ እንጂ እነት ብዙ አይነት እንትኖች አሉ። በነገራችን እናን ሰፈር ምን ይባላል ለግሩፕ መስጮቹ አለ ገብረ ሙንዳ ትመቻለሽ? እሺ ያስፈራላ መታተክ ትንሽ ያጠቃህ ነው። አረ ናፍ ነህ እና በጣም ተጠራን እንዴ ጣቶ መልኩ ኩስተመጥኝ አራጠምጥምታ እይ ትንሽ ከበደሽ? አዎ ከፍ ያደረኩ አስቸገርከኝ። እሺ ያው አይ ለክፎስ እጂ አዎ እኛ ስፈር በጣም ነበር የምንወደው። ጥምጣም ነው የሚባለው? ጥምጣም ቴዘር ነው እኛ ደግሞ የምንለው። እሺ አሁን ትጫወታለህ? እኔ ጋር ጅቦ መስበላ እዚህ ቤት ነው የተጫወትከው? ያው ያሁን ልጅ እንኳን ይሄን የሚያቀው አይመስለኝም። ግን ደስ ይላል። 1940ዎቹ ላይ ልብስሽ ካነካኩ ትመቻለሽ። ገመት ካነካሽ አልሰማህም? ትመቻለሽ። አይ ጎበዝ ነሽ። እሺ አልነካኝም? አልነካሽም። ና አሁን ብለን ለማሳካት እንጠብቅ። እንቺ ኦልራይት ያንተ እኮ አመታት ለኔ አይመስልም። አያልቅማ ታዲያ ማህደራችን እኮ ነው። አይ እኔ ላስጀምሮ እኔ በጣም ነው ደስ የሚለኝ። ና ለአንድ ሰዓትም ለሁለት ሰዓትም ብንጫወተው አይደብረኝ። ትንሽ የሰውነት ክብደት ኔ በጣም በሀይል ባትል እንዴ አሸነፍከኝ እንደማለት። ናት ነ ናት ናት ናኤል ስማ በፊት ልጅ ሆነ ማለት ነው
ሜዳ ወይ አካባቢ ላይ እንደዛ ስትጫወት ቆያለ ከዛ ትዝ ሲላቸው እናት ምሳል በላህም ቁርስም እንደነገሩ ነው ይበል እንዶ ያ ልጅ እስኪ ጠርቼ የሆነ ነገር ልብላ ብለው ይጣራሉ ትዝ ይላል እንደዛ አይነ ነገር ነበር እኔ እኮ ነው የሚለዩን አመድ መስለን አዎ የሆነ ልጅ ተብለን ያስኪ ሹን ስራና ደሞ ቁርስ መክሰስ ነገር እንበላለን ሳምሪን ይዛት የሷ ነገር እንኳን ወደ እርግጫው ነው አይተዋት እስቲ የጓዳውን እንዴ አዎ ነይ ናስ ነይ ልክ አዎ የምጨሻ አንድ ጥለዛ ይቀረኛ ነይ ነይ ማይ እንዴ አይነ ነገር ላይ እንዴ ነይ ተይዘር አገኘሽ ባናና ከታትፍ ያዘጋጅቼ ይላሃለሁ ሽሮ ነው መስራው አዎ ከዛ ማለት በጣም ወደን ጫታ ነው ያገኘው ትርግጫው እንዴት እንደምንመች ይሄው እንደ ታላቅ እሺ አንድ አንድ ድክመቶችህን ለመሙላት ቀድሜ ያዘጋጀሁት ነገሮች አሉ ከዛ ደግሞ ዝም ብሎ ወጣ ይሰራም እንለብሳለን እንለብሳለን ሳመጥቻለሁ አለ መኖሬ ተገና አርጋችሁ ምንም ነገር ወረምሳ ፋሱ በጣም ነው ደርኩት ይሄው ናቲ ያር ወጣ ሰራው ደሙ ነህ አይ እኔ ወጣል ከም ነገር ክላይ አይሆንልኝ አመራር ላይ እና ኳስ ላይ ውጭ ውጭ ያሉ ስራዎች ላይ በጣም ጥሩ ነው ውጤታማ ናቲ ዛሬ ሽሮ ይሰራል እሺ ይሄን ሰ መጨረሻ ላይ ናቲ የሰራውን ሽሮ እንጀራውን ለምን ያልጋግረው ተጋግረን እስኪ መጀመሪያ ወጡልን አዎ ፈነን ነበር ስሩ እስቲ በትብብር ናት ሙያችሁ ይታይ ግን ጥሩት መስለኛል ናት ነይ አይ ለክፋል ሰጥ ናቲ ከባቄለው እንዳጀምር አደረሃል ይሄው እሺ እሺ አሁን እኔ ካለው አለ እኔ ከሌለው ግን ሽሮ እንዴት እንደሚሰራ እና ያለ ዛሬ እኔ ከሌለው ምን ካለ እኔ ከሌለው ዳሳያችሁ ማለት እኔ ካለው ያው ነው ይዛ እኔ ከሌለው ግን እሺ አንደኛ ጨዋታ እንዴት እንደምንሰራ እና ያለ እሺ እሺ ማያይ አሁን የባቄላ ወጥ ነው የምንሰራው ሽሮ ሽሮ አይደለም ቆይ ከባቄላና ከሽምብራ ማስመረጥ በፊት የሚቀድም ነገር የለም ሽንኩርት አለ እዚህ ጋር እሺ እኮ ታለ አዎ ማለት ይሄ ለምን እንደሆነ ይሄ ሽሮ እናቶች እህቶች ቤት ውስጥ ያሉ ኃላፊነት ያለባቸው ሰዎች የሚያዘጋጇቸው ነገሮች ናቸው አንዳንድ ሰው የሽምብራ ሽሮ ይበላል አንዳንድ ሰው የባቄላ አንዳንድ ሰው ያተር ማሳያ ነው ግን ይሄው እዚህ ጋር ወንድሜ ሆይ ያለቀ አለል እሺ ይሄው ስለዚህ መጀመሪያ ሽንኩርት አሃ ከሱ ጀምር ከሱ ብለ ሽንኩርት ከሱ ብለ ከሱ ብለ ነው ሩጭ ቆንጆ ሽሮ በነገራችን ላይ ጎበዝ ነው እየሰራለሁ የምሬ ነው ማለት እውነት ለወለ ከዛ እነሱ አምኖ ይበላል አረ ሽሮ በጣም ነው የምትወደው ማዘር አይደል ማዘር ይሄን ይያዩ እንዲህ ቢሉ ይመስለኛል አክ አረ እሺ ዘይት ካለ የለ ከሌለ ማስፈላጊ ነገር አለ ዘይት በውሃ ብንሞክረው ምንም አንሆነ ናቲ ግን ትንሽ አርግበት ትንሽ ዘይት አዎ ውሃ ግን ውሃ አለ? አንዴ ይመጣል። ውሃ አለ? ሳምሪ ውሃ። ማቀበል ምናምን ላይ እኮ በጣም ጎበዝ ነው። አዎ ትልቅ ነገር ነው። ይናቅ አይደለም። አዎ ይናቅ ማለት። ሳምሪ ላንቺ ታጋብለሽ። ባዶ ቤት ረሃብ እንዳትሞች ብሎ ነው። እጥጥ ላይ አቅሜን አይተሽው። አይቼዋለሁ። በጣም ባሉ ማለት ነው። ሽንኩርት እስኪ እስኪ ትንሽ ሰብስኪ። አዎ። ሼፍ ናት ላይ ነው ይዟል። ወጣ። ስማ ይሄ ሽሮ ምን እንደሚባል ታውቃለህ? እሺ ምጥን ነው ምንድነው? በጣም ጎበስ። ምጥን ነው? አዎ። እርግጠኛው ነኝ እንጂ ምጥን ነው። አዎ ምጥን ነው። አራት ነጥብ። እሺ አሁን ልጨምረው አይደለም አሩ ናት ነኝ። ምኑ ነው? አይገና። ቆይ ትንሽ በሰል ይበልልህ። ብዙ ሰው ሽሮ መስራት በጣም ቀላል ይመስላል። ግን ትንሽ መጣፈት ያለበት ይመስለኛል። እኔ ደግሞ ማለት ዝም ብለህ አታርገው። ቀላል ሙያ አይደለም እኮ። ቀላል ሙያ አይደለም። አይደለ ለምሳሌ አንዳንድ ቦታዎች የምትባያቸው ሽሮች አንዳንድ ቦታ ሳይሆን አንዳንድ አካባቢ ፊልድ ሄደህ ለምሳሌ በጣም ቆንጆ ሽሮ ይበላው የት ነው? ባህር ዳር። አዎ በጣም ነው የሚጣፍጠው። በጣም የባህር ዳር ሽሮ ይለያል። ሽሮ ቤቶች ብቻ እኮ አሁን እየተለመዱ ነው። ሽሮ ቤቶች ብቻ አሉ ሽሮ የሚሸጡ። አዎ እንደው ወጥ ይችላል እንኳን ብትይ ነው። እንከልስ ብለዋ? አዎ እስቲ ትንሽ። ይኸው መጥቶልሃል። በሽሎታ ማስል ነው ሽሮ? ጥረቱ ነው መደነቅ ያለበት። ባለ ነገር ነው ቤት አይደለ? ሁሉ ነገር የሚዘጋጀው ማለት ቲማቲም አፍጥቶ ባህልናት ነው። እንግዲህ ለታረጋው አላክ። ያላርልን ያለ ሽሮ? ያርነ ያላክ።
ሽሮ ውስጥ ተጠጥፈጠ አይሆን ማይኩ ምንም ችግር የለውም ቤትም እንደዛ ሊሆን ይችላል አንድ ሁለተኛ ደሞ አንድ አንድ ሰው ሽሮ ቶሎ ቶሎ ሲሰራ ይወዳል በላይ በላይ አይደል አይ በላይ በላይ ሳይሆን ይሆናል ቸኩላለሁ ያንቺ ሁኔታ ከፋት ወይ አንድ አለ ሰው ሐሳባት ሰጪ ነው ያለ ይዛምሩ አራኔ ላይ ነው እንደስተይት እ እንጀምር ሽሮ አልሰላም እኮ ወይ ትንሽ ጫው ነው ምጨምረው ወይስ አይ ሊውጣ ሲል የሳምራ ያሰራለን አይ እኔ ባውላይ ነው ምጨምረው አይደለ ሳምራይት ይውል እንጀራ ላይ ምታረቀራ አይላትም እንደ ሚጥሚጣ ያጣቀሱ እንዲበሉ የማረው ዳቅም አላ በጣም ደስ ይላል እናትዬ እነሱ አመጣጠም ነው አንተ መጥ ነው አንተ መጥ ነው እናት ናይ እሺ እኔ ምብት ቶሎ ነው እየተሳለ እሺ ጋንፉ እንዳልሆነም ያስተዋልክ ዛራ ያዙ ጥሩ ነው ኩሽ ወንድሜ በጣም ጥሩ ነው ያለ አትሞትም ቢያንስ አይቆይሽ ይሄ እንዳይጓጉል ስንቱን እንደማሰለጥን አረ እ ያማች ነበር በሱ ቢመታልሽ ክፋል ማይሰራ ሰው አመሉ ነው ቢጠፍሽ ነው ብላ ነበር ይሄው ሽሮም እ ማይሰራ ሰው አመሉ ነው ዝም በል ወነ ቆንጆ ይሄ ጌታን ቲማቲም ፈጠጥ ፈጠጥ ያለው የሚባል ሰው አለ በእውነት እውነት እኔ ካንተኒ ሰሞኑን አጥሬ ሽሮ ያሳደገን ነው ቲማቲም ፈጠጥ ፈጠጥ ሲባል ዛሬ መስማቴ ነው ነው አትቀምሹ እኔ ቤተሰብ ጋር ልደውላ መጀመሪያ ጫው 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 አይ ቆይ ግን ትቀምሳለሽ ግን አዎ እንዴ ምን ያንሰዋል ምን ማንሰው መልኩም ጥሩ ነው በርግጥ ይሄ እሺ እሺ ከተከ አይ ቸክቸካ ባባሎ ደስ ይላል ማለት ነው እሺ እንዳይጓጉ በነገራችን ላይ ናቲ ሳምሪ አሁን እንጀራ ታዞራለች ዝም ብሎ እንጀራ ማዞር ክብ መስራት ብቻ የተለየ ጥበብ ይጠይቃል ነው የምትይው እንግዲህ ትኩረት ማድረግ አለብሽ እኔ በእውነት እንጀራ በጣም ጥሩ ነኝ ብዬ አምናለሁ ጉድሽ ታያል የናቲን ሽሮ ባንቺ እንጀራ ነው ምን በለው አይ አያዘም ካምራል ደስ ይላል በእውነት ማለት ለስራ ያለህን ተነሳሽነት ፍላጎት በዚህ አጋጣሚ አላገበው ሰርቶ ያበላል አባራ እስከዛ ሱን ተክተክ እሺ እዚህ ጋር ደሞ ሌላ ድንቅና ታምራት እኔ እንጀራው አይደለም ሁለት አይነት ነው አጋገርቻ አይ ትንሽ ይብሰል ሽሮ ሰዓት ሲመጣ ነው ጥንክ ያዥ ዩኒፎርም ላክ መቼ ነው የለመድሽው ሳምሪዬ እንጀራ መጋገር ነው ትንሽ ቆይቻለሁ ስምንተኛ ክፍል ሆኜ ጎረቤታችን ናቸው ያስተማሩኝ ምን ነው አሉ ጠርተው ሴት ልጅ አላቸው እሺ እሷን ሲያለማመዱ አንድ ላይ አስለመዱ የድሮ ሰው ደግ ነው እኮ በጣም በጣም እውነት በጣም ነው የምወዳቸው ሴቶች አሁን በህይወት የሉም በርግጥ ግን ታቸው ናቸው ከዛ በኋላ ስራይ ብለሽ ጋገርሽ አይ የተወሰነ ጊዜ ጋግራለሁ ግን ትንሽ ኤሌክትሪክ ስለሚያስቸግረኝ ምን ይይዝሻል ትተዋወቃለን እንዴ እስኪ በዛ ምክንያት አልጋ ግሏል ልጅሽን እንዳያቃጥል አቆያ አቆያ ግሏል ግሏል ማለቱንም እኮ ማጣራት አለባት አይደል ዝም ብለሽ ከኔ ከኔ ነው የሚሆነው እሺ አሃ ሰምቷል ነው የሚባለው እዚህ ነው ወይ እሺ አንተ በርግጥ እንድካተል ነው ፍላጎት ነው ወይ ምጣዷ በደንብ ሰምታለች ዘመናዊ ነው ዘመናዊ አዎ እ እኔ መቅመስ አሉት ማለት ተናቅመስ እንግዲህ ቤተሰብ እያያችሁ ነው ግን ትንሽ ጨው አይ ይደረ አነሳ አንተው ገፍቷል ብለ አይቷል አይ እኔ መቅመስ አሉት በኋላ በእንጀራው ልጋግር እንጀራይ እስኪ ሁለት አይነት ነው ከእግዚአብሔር ጋር ጥሩ አርጌ እንደምጋግረው መጣድሽ ትንሽ ሰምታለች አዎ በጣም ሳምራይት ትንሽ ሞቋል እና ማለ ይቀርቷል አይ ሁለት አይነት ነው ፈጠራው ነው አዎ በቃ በቃ አይ አይ ምንም ጣልካ መግባት አያስፈልግም ሳምራይት ወይ ትንሽ ደፋስ ያለው አይ አውጣ አውጣ በስራ ይጣልካ ማትገቡ ግን ምጣዱ ምንም ለየት ያለ ነው በጣም ቀላል ነው አዎ ደስ ይላል እኛ ፕፕ ብለን ነው የተማርን እኔ ለምሳሌ በእንትን ነው በቀጣል የተማርኩት አይንሽ እያለቀሰ ነው እንደዛ ነው የተማርኩት ከዛ ነው ኤሌክትሪክ ምጣድ ላይ የወጣው ሺህ ስምንት መቶ እንትኑን ግን ያንሳል እኮ መጠኑ ምናምን ያንሳል ለሙከራ ስለሆነ አዎ አይ ትንሽ ግን በጣም ሞቋል እዚህ ሹም ቴጁም ነው እንጂ አው ዘመናዊ ነው ቤትሽ ላይ ወስደሽ ብትጠቀሚ እንመክራለን ቀይ ስር ነው አሁን እኮ እየተለመደ መጥቷል ሁለት አይነት እንጀራ በቀይ ጤፍና በነጭ ጤፍ አለ አሁን ደግሞ በቀይ ስር ከለር ተሰጥቶት ያምራል ደስ ይላል እኔ ለጤና ሲጣራ ብዙ ጥቅም ያለው
ሊሆን ይችላል መስለኝ ለካፍታውን እስቲ አሁን እንደዚህ እንጀራ ያበጠው ምንድነው? ማለት ምን ይወጣለታል እንጀራ? አይ ቆይ እንትን አላልኩ። አለቀቀ ትንሽ ይቀርዋል። እንደዚህ እንደዚህ ግን ትንሽ ይቀራል ሳሙ። እሺ በእጅሽ መጀመር። አይ እንትና ኤሌክትሪክ ይነዝረኛል ትንሽ ይቸገራሉ። እቤትም ስጋገር ግን ሰው ነው እንጀራ የሚያወጣል። ስጋገር የሚለውን ታዲያ መጠቀም አለብኝ? ሰው ይወጣ አሳፋለሁ። አው ይነዝረኛል። የጋገርሽ እንጀራ ትንሽ ሚጥሚጣ ነገር ጣል። በሚጥሚጣ በጣም ነው ስሚ፣ ወይ ሚጥሚጣ ወይ ጨው። ለብዙ አገልግሎቶች ነው ብቻ። እሺ ደርሷል። አዎ ሽሮ በጉጉት ሲጠበቅ የነበረው እንጀራው ጨረሽ። አትይሽ ለተጋቢ ነው የቀረበ ሽሮ። ምን ነበር ያልከው? ምን ፈጣት ፈጣት ነው? ቲማቲም ፈጣት ፈጣት ነው። እሱ ራሱ የደነገጠ ይመስለኛል። ይመሄው የለም እኮ። አይ ግን ደህና ነው፣ በቂ ነው። ሳምሩ ጫዋሎ። እሺ አይ ቆንጆ። ቢያንስ ታሞ የተኛ ሰው ታበላለ። አይ ቆንጆ። በነገራችን ላይ እዚህ ማዕከል ውስጥ እንዳለው መደበሪያ የትርፍ ሰዓት ማሳለፊያም ልጆችን ይዞ መጥቶ መዝናኛም፣ ከዛ ደግሞ አዳዲስ ነገር መማሪያ ነው። ለምሳሌ በተለያየ ምክንያት ሰው ቡና አፍልቶ ላያውቅ ይችላል። ምንም የሚገርም ነገር አይደለም። ግን እዚህ መጥቶ ቡና ማፍላትን ይለማመዳል። በራሱ ነገሮቹ ይቀርባሉ። ስለዚህ ቁጭ ብሎ መቁላት፣ ከዛ ማጠጣት፣ እንዲህ ያሉ ነገሮችም ለአዋቂም ለልጆችም የሚማሩበት ቦታ ነው። ቡና ላይ ጎበዝ ነች። ስለዚህ ጀምሬያለሁ። ውደታችሁ እዚህ ያሉ ነው። ሁለቱ ውደታችሁ እዚህ ያሉ ነው። ሰዎች ይሄን ቤታችሁ ውስጥ የሞከር ይችላልላችሁ ይላልሳ። በተለይ ውጭ ሀገር ይቆዩ ኢትዮጵያዊ ሆነው ከዛም የሚመጡ ሰዎች ምስኩን ዘጋታኝ። አዎ የጣፈጠሽ አንቺ ነሽ። ያ የጣፈጠሽ አንቺ ነሽ። አያያዝሽ ደግሞ በጣም እርቦሻል ማለት ነው። አራበኝ ግን እንደዚህ አስተያየታችሁ የሆነ ነገር ያለው ይመስላል። አይ ቲማቲም ፈጠጥ ፈጠጥ ሽሮ ነው ይበልቻ። አላቅም ዛሬ ነው ያየሁት፣ ግን ጣሙ ቆንጆ ነው። እሺ ከአንተ አናቅም። እኔ ይሄ ቡና ላይ ትንሽ ትኩረት የገረመኝ ነገር አሁን ከከተማ እየወጡ ያሉ ነገሮች አሉ፣ የእጅ ጥበቦች፣ የሸክላ ስራዎች ምናምን። እነሱም በስፋት የምታይበትም አጋጣሚ አለ። ሲሆን ከከተማ ወጥቶ ወይ አንድ ቦታ ላይ መሄድ አለብሽ፣ አለዛም ደግሞ እንደዚህ አይነት ሴንተሮች መምጣት አለብሽ። እዚህ የሚታዘብ ነው የእናቶች የጥፈተለው ቅድም እየሞከርሽ ነበር። አዎ ማን ይቻለኝ አልኩት። እንደዚህ መልቀቅ ነው መፍተል ነው። ደግሞ የክረምት ብቻ የሆኑ ነገሮች ነበሩ አይደል? ገና ሲመጣ አይደል? ልጆች ልክ ትምህርት ቤት ሲዘጋ ሴቶች ሱዚ እነ ቃጤ ቃጤ ያለ ጢባጢቤ፣ ወንዶች ደግሞ ቴዘር አይደለም፣ ሌላ ኳስ፣ ጭቃ ማብኳቱን ግድብ እንሰራለን እኮ የጭቃ ግድብ በክረምት ይመጣል ጋር ምናምን ተያይዞ ምሳሌ ግድብ አለ በጭቃ የጭቃ ቦምብም ነበር። ጊዜ ካለኝ አሳያቸው። ግን የሆነ የራሱ ጣዕም የራሱ ደስ የሚል ነገር አለው። ልጅነታችንን ቀስቅሶብናል። እኔ ደስ ብሎኛል በጣም። ቆንጆ ቆይታ ነው ቡናው። አዎ እኔ ቡና ይሄው እየደረሰ ነው። አያያዝ ያስታውቃል አይደል? የቡናው አይ ቡና ላይ ጥሩ ነሽ። በጣም ነው የምወደው ቡና። እሺ ስለዚህ እኛ ቡናው እስከሚደርስ አንዳንድ ቦታዎችን
ደስ ብሎኛል እውነት ነው ልጅነትን አስታውሶኛል ብዙ ነገሮች ደግሞ ከከተማ እየጠፉ ያሉ ነገሮች በርግነት ያለ አይመስለኝም እንደው ሆነ ከናት ወዲ ወጣ አይደለም እና የከተማ ኑሯችንም የየግል የሆነ መጥቷል ከዛ እድገታችንም ወደ ላይ ሆኗልና ብዙ ነገር ከተማ ሆነን ምናጣቸው ነገሮች ማስተውስ ይያለው እዚህ ሀገር ደግሞ ላይ ለሱ በጣም ትዝታ የሚጨር ይመስላል በጣም ቆንጆ ሀሳብ አንድ እሱ ሁለተኛ ደግሞ ትንሽ አረፍ ብሎ ደግሞ ነገሩ እንዴት ነው ያለው የሚለውን ለመጫወት ከወንድማችን ጋር አለ እኛ አብረን ውለናል አንተ ደግሞ ከተመልካቾቻችን ጋር ተዋውቀስ እሺ ዮሴፍ ይባላል እሺ ሉጭካና አካ እኔና ባለቤቴ ነን የመሰረተው እሺ እንግዲህ ጥሩ ጊዜ እንዳሳለፋችሁ አስባለሁ በእውነት ያው እንግዲህ ሐሳቡ እንዴት መጣ ነው? አዎ ያው እንደው ምን ታይቷችሁ ጀመራችሁት? ወላጆች ነን ሁለታ ያው ወላጆች ነን። እሺ። ሶ የበተለይ መጀመሪያ ልጃችንን ስንወልድ ባክግራውንዳችን አርት ነው። ስለዚህ ስዕል ምን ሰራበት ስቱዲዮ ነበር። ሶ ልጃችን ስትወልድ እንደዚህ አይነት እኛ ያደግንበትን አይነት ኢንቫይሮንመንት ያስፈልጋታል ብለን አሰብን። ስለዚህ ቤታችን የመጀመርነው ነገር ነው ይሄ። ከዛ የጎረቤት ልጆች ሲመጡ እያደገ መጥቶ ነው ይደረሰው። ሰው ለኛ ልጅ ብቻ ሳይሆን ለሌሎች ልጆችም ያስፈልጋል በሚል ነው እንግዲህ ይሄ ፋሲሊቲ ለኛ እንደ ስኬች ነው የሚያድግ ነው። ግን ሐሳባችንን ማውረድ ስላለብን ነው እንጂ በጣም ሰፊ የሆነ ሐሳብ ነው ያለን። ስለዚህ ደስ ስላላችሁ ደስ ብሎኛል። የገረመኝ ነገር አሁን የራሱ ቀለም አለው ትውልድ ብለናል። አሁን ያሉት እየሄዱበት ያለው ርቀት አለ ነው ስለያለው ዘመን አመጣሽ ነገር ማጠቀም ምናምን ወደኔ ዘመን ይምጡ ብሎ ልጆቹን መጫናት ደግሞ አንተ ያገኘው ጥቅም ምንድነው ሁሌ እንላቸዋለን ወላጆችም እዚህ ሲመጡ እኛ ቴክኖሎጂን እንዲተው ወይም አይደለም ምንድነው ሐሳቡ ግን ማንኛውም ቴክኖሎጂ አይታችሁ ከሆነ መነሻው ተፈጥሮ ነው ስለዚህ አሁን ያሉ ልጆች ስልክ ብትሰጣቸው ለምሳሌ የተፈጠረን ነገር ነው የምትሰጣቸው ስለዚህ ያ ያለቀለት ነገር ነው እንዲመራመሩ እድል ሊሰጣቸው ይችላል ግን በጣም ተፈጥሮ የሰጣቸውን አቅም ግን ሊጠቀሙ አያረጋቸው እዚህ ሲመጡ ልጆች ቴክኖሎጂ እንዲጠቀሙ ለምሳሌኛ የቴሌቪዥን ፕሮግራምም አለን አፕሊኬሽኖችንም እንሰራለን ለተደራሽ ለመሆን ግን ምንድነው እዚህ ጋር መጥተው በእጃቸው ልጆች አንድ ነገር ሲነኩ እያንዳንዱ አቀጠል ምን እንደምትመስል ሲያዩ ከእንስሳት ጋር ሲጫወቱ ጭቃን ሲያቦኩ የሚያገኙት ትልቅ የሆነ የመንፈስ እርካታ አለ ከዛው እጪ ደግሞ እንዲመራመሩ ድል ይሰጣቸዋል ስለዚህ እኛ ያደግንበት ስንል ለምሳሌ ልጅነታችን እናንተም ስታወሩ ሰምቻለሁ ቅድም አይደለ ከበቃ በጣም ውሏችን ውጪ ነው ብዙ ነገር እንመራመራለን ብዙ ተፈጥሮን በደንብ ቅርብ ነን ስለዚህ የማሰብ ድል ይሰጠናል ያ በጣም ሶሻብል ነን ብቸኝነት እንትና አይለንም አሁን እየመጣ ያለው ነገር ምንድነው ልጆች ብቸኝነት ያጠቃቸው ነው እዛው ቴክኖሎጂ ላይ ናቸው ስለዚህ ያን ሁሉ ነገር የሚያጠፋ ጊዜን የነበረን በፊት ብለን እናምናለን ስለዚህ ያንን ሴታችንን አሁን ላለ ልጅ ማቅረብ ከዛ ደግሞ ወላጅና ልጅ በጣም ርቀት አለ አሁን ምክንያቱም አንድ የሚያረጋቸው ድል እየጠፋ ነው ምክንያቱም ልጆች በጣም በቴክኖሎጂ አድቫንስድ ናቸው ወላጅ ደግሞ በኑሮ ሩጫ ስለዚህ ብዙ ሐሳብ አለበት ስለዚህ አንድ የሚያረጋው ለምሳሌ መጫወቻ ቤት ይዟቸው ቢሄድ ወላጅን የሚያሳትፍ መጫወቻ ቤት የለም ብዙ ይሄ ግን ዳያችሁት አብሮ ዳቦ መጋገር አብሮ ወጥ መስራት አብሮ ጭቃ ማቡካት ይሄን መጣላት ራስ እኮ ደስ የሚል ነገር እኮ ባሽ የኔ ልጅ እንደዚህ ነው እና ደግሞ የልጅነት ጨዋታዎች ብዙ የልጅነት ጨዋታዎች አሉ እዚህ ምሞክሯቸው የትኛው ነው ግን አንተ ያደክበት በጣም ናቲ ለምሳሌ ግብዣም አለ ነው አዎ ሸንኮራ አባካቹ እስቲ ተቀበሉ አንተ የሸንኮራ ጁስ ነው እኛ እኮ የታገልን ያደክ ነው መታገል ነው ይቻላል እሱ በጣም ደስ የሚል ነገር ነው ግን ተጨምቆ ደግሞ ሲሆን ይሄ ሁሉ ነገር ሸንኮራ ተጨምቆ ነው እንግዲህ የልጅነት ትዝታዎቻችን መካከል ሸንኮራ አሁን ያሉ ልጆች ያው ካንጎ ቁረጥልኝ እኮ ነው ምን ነው አንጎ አልፈልግም አንጎ ዳታስ ነው ናዲ ቴዘር አይደል አሳድጓል በጣም የወደው ጨዋታ ነበር እኔ ደግሞ ሱዚ በጣም የሚያዝናናኝ ነበር እንደውም አንገት ድረስ የሚያዝልኝ ነበር ዮሴት በየትኛው ነው አንተ እኔ በእውነቱ በቃ ያልተጫወትኩት ነገር የለም ኦልሞስት ሁሉንም ተጫውተ በተለይ ደግሞ በየና ጠጠር በጣም ጎበዝ ነበርኩ አው እንጂ ዋው አንድ ነገር በርግጥ አብሮ የተያዘ ነገር ያለው ይመስለኛል ለምሳሌ ልጆች ይጫወታሉ ሻይ እንደዚህ ማኪያቶ መጠጫ ቦታ ደግሞ አለ ምግብም አለ የራሱ ስያሜ አለው አይደል ስለሱ ነገር አንስተ እንግዲህ ማዕከላችን ሙጭቃናው ከልጅነት ማዕከል ነው የሚባለው
ካፌያችንን ቦታ ደግሞ ለኑር ካፌ ነው የምንለው። ለኑር እዚህ ምናቀርባቸው ነገሮች ሁሉ በጣም ጤናማ ናቸው። እሱ በጣም እርግጠኛ ነን። የምንጠቀማቸው የምጥረ ነገሮች ተቀላላ ተፈጥሯዊ ናቸው። አሁን ድልስ ፍትፍት በጣም ታቃለ ድልስ ፍትፍት ድልስ ቆይ ልገርም ድልስ ድልስ ድሮ በርበሬ እንትን ሲባል ሲደለስ I'm going to go to the house. ስለዚህ እሱ ለቅምሻ ይሰጣል በስስት ነው። ስለዚህ እሱን ግን እዚህ በገፍ እና ቀርባለን። ኮመንሊ አሁን የተለመዱ ነው በርግጥ እና ገንፎ እና አጥሚት እና ማልበላቹ እና ሽልጦ የሌለን ምግብ የለም። ጆሲና ሀመር ለልጆቻችን ለከተማችን ስላመጣችሁት አማራጭ ደግሞ ስለ ቤተሰባዊ ስለሆነ ማቀባበላችሁ ጭብር በጣም እናመሰግናለን። በጣም እናመሰግናለን። እናንተ በጣም ደስ ተላላችሁ። እሺ ጆሲ ሳምሪ ቡና ያፈላችሁልን ነው? አሽቶኛል በጣም ልዩ ነው በጣም። ስለዚህ ደግሞ ቡናችንን እንጠጣና ደግሞ የተቀረውን አብረን ያለን። እሺ በደስታ። እሺ ሳምሪ አጨቅሰሽዋል። አ አ ከሩቅ ነበር የሚሸተው። አ እሺ ወንበርሳ ቡና። እሺ ያ ማየ አጨቅሰሽዋል ደግሞ ክረምት እኮ እንደዚህ ደስ ይላል አይደለ? በጣም ልዩ ነው። አዎ ኑጭቃና አብካ መተን ምንም ይጎደለብን ነገር የለም። በጣም ደስ የሚል ቆንጆ የልጅነት ትዝታችንን ወደ ኋላ መለስ ብለን ያየንበት ጥሩ ጊዜ አሳልፈናል። እኔ ደግሞ የዶሮ አይን የመሰለ በጣም ቆንጆ ቡና አፍልቼ አጠጥቻቸዋለሁ። በጣም ቆንጆ ጊዜ አሳልፈናል። ስለነበረን ቆይታ አመስግነን ልንሰነባበት ነው። እውነት ነው። ፋና ቀለማት በቀጥታ ስርጭት ከእናንተ ከተወደዳችሁት ጋር ይዘልቃል። ስቱዲዮ እናገኛችኋለን። አመሰግናለሁ።